የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊን ህልፈት ተከትሎ በሙሉ ስልጣን እየሰራ ያለ መሪ እስካሁን ያለመተካቱ ይታወቃል። የኢሃደግ ማዕከላዊ ምክር ቤት በያዝነው ሳምንት መገባደጃ በሚያካሂደው ስብሰባ በቅርቡ ከዚህ ዓለም በሞት የተለዩትን የፓርቲው ሊቀመንበርና የሀገሪቱን ጠቅላይ ሚኒስትር የሚተካ መሪ ይመርጣል ተብሎ ይጠበቃል። ዘገባዎች ጨምረው እንዳመለከቱት ማዕከላዊ ኮሚቴው የፓርቲውን ምክትል ሊቀመንበርም ይመርጣል። በሌላ በኩል በቀድሞ ስልጣናቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር በሚል እየተገለጹ ያሉት አቶ ኃይለ ማርያም ደሳለኝ ስራቸውን የሚያከናውኑት በጠቅላይ ሚኒስትሩ ጽፈት ቤት ያለ መሆኑን ምንጮች እየገለጹ መሆኑን ጠቅሶ ዘጋቢያችን እስክንድር ፍሬ በትላንትናው ምሽት ባደረሰን ዘገባ እንዳመለከተው ለጠቅላይ ሚኒስትሩ ጽፈት ቤት የአቤቱታ ማመልከቻ ለማስገባት የሄዱ ወገኖችም አቶ ኃይለ ማርያም እየሰሩ ያሉት ከዚያው በውጭ ጉዳይ ሚኒስቴር መስሪያ ቤት ከሚገኘው የተለመደ ቢሮአቸው መሆኑን እንደተነገራቸው ገልጸውለታል። ብዙዎችን ሲያነጋግር የሰነበተውን በሀገሪቱ ህገ መንግስታዊ ድንጋጌ መሰረት አቶ መለስን በተጠባባቂ ጠቅላይ ሚኒስትርነት የተኩትን የአቶ ኃይለ ማርያም ደሳለኝን በምክትል ጠቅላይ ሚኒስትርነት መጠራት ጨምሮ በማዕከላዊ ምክር ቤቱ ስብሰባና የምርጫ ሂደት ዙሪያ በትናንትናው ምሽት ከውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተሩን አቶ ጌታቸው ረዳን አነጋግረናል። አሉላ ከበደ ነው አቶ ጌታቸውን ያነጋገራቸው። ወደ ዝግጅቱ እንለፍ። አቶ ጌታቸው የጠቅላይ ሚኒስትር መለስ ዜናዊን ዜና አረፍት ተከትሎ 180 አባላት ያሉት የኢሃዲግ ማዕከላዊ ምክር ቤት ሊቀመንበሩን የሚመርጥ መሆኑን ከአዲስ አበባ የወጡ ዘገባዎች አመልክተዋል። የኮሙኒኬሽን ጽፈት ቤት ባለስልጣኑን አቶ ሽመልስ ከማልን ዋቢ ያደረገ አንድ የዜና ዘገባ ያ ለፓርቲው ሊቀመንበርነት የሚመረጥ ሰው ጠቅላይ ሚኒስትርም የመሆን እድሉ የላቀ ነው ይላል። ሌላ አንድ ዘገባ የኢሃዲግን የውጭ ግንኙነት ኃላፊ አቶ ሴኮትሮ ጌታቸውን ጠቅሶ ማዕከላዊ ኮሚቴው የፓርቲው ሊቀመንበርና ምክትል ሊቀመንበር እንደሚመርጥ ይጠቁማል። ግልጽ ያለ ማብራሪያ ስለሌለ መነሻው ምንኝ ዘገባዎች በመሆናቸው በቅድሚያ በዘገባዎቹ የተመለከተውን ጭብጥ ትክክለኛነት ያረጋግጡልን። ኢሃዲግ ምክር ቤት በዚህ ዊኬንድ ላይ በሚያደርገው ስብሰባ ሊቀመንበሩና ምክትል ሊቀመንበሩን ይመርጣል። ፓርላመንታሪ ስርዓት በሚከተሉ አገሮች አብላጫ ድምጽ ያገኘው ፓርቲ ሊቀመንበር ጠቅላይ ሚኒስትርም ይሆናል። ስለዚህ ምክር ቤቱ በሚያደርገው ምርጫ ሊቀመንበር ሲመርጥ ፓርላማው ቀርቦ በፓርላማ ቀርቦ ሊቀመንበሩ ጠቅላይ ሚኒስትር ይሆናል ማለት ነው። አጀንዳው ይሄ ብቻ ግን አይደለም። በነገራችን ላይ ይሄ ብቻ አይደለም አጀንዳው። ሌሎች ጉዳዮች አሉ። የመንግስት ያለፉት አመታት ፐርፎርማንስም ይገመገማል። የወደፊት አቅጣጫዎችን በሚመለከት ክንውን ይገመገማል። ስለዚህ ሊቀመንበርና ምክትል ሊቀመንበር የመምረጡ ጉዳይ የስብሰባው እንጂ ብቸኛው አጀንዳ እንዳልሆነ ቢታወቅ ጥሩ ነው። መልካም። አቶ ጌታቸው እርሶም እንዳረጋገጡልን በዘገባዎቹም እንደተመለከተው የፓርቲው ማዕከላዊ ኮሚቴ በሳምንቱ ማብቂያ ላይ የፓርቲውን ሊቀመንበርና ምክትል ሊቀመንበር በህጉም መሰረት ዋናው ሊቀመንበር የአገሪቱ ጠቅላይ ሚኒስትር ይሆናል ብለዋል። ቀደም ሲልም በተለያዩ ውይይቶች እንደቀረበው በአገሪቱ ህገ መንግስትም እንደሚታወቀው ምክትል ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ሆነው እንዲሰሩ ነውና ህጉ የሚለው። ከዚህ ቀደምም መንግስት ቃል አቀባይ በኩል የተገለጸው እንዴት ነው ያ ሁኔታ የሚለወጠው? በፓርላማ መጽደቅ አልነበረበትም? በሊቀመንበርነት የሚመረጡት ሰው የጠቅላይ ሚኒስትርነቱን ቦታ ሊይዙ የሚችሉት ከፓርቲው ማዕከላዊ ኮሚቴ ጋር እንዴት ተገናኘ? እሺ፣ የሚኒስትሮች ምክር ቤት የጠቅላይ ሚኒስትር መለስን ዜና አረፍ ተከትሎ ባደረገው ስብሰባ ምክትል ጠቅላይ ሚኒስትሩ ህገ መንግስቱ በሚያዘው መሰረት አክቲንግ ጠቅላይ ሚኒስትር ሆነው እንደተዋቀ ጠቅላይ ሚኒስትር ሆነው የሚኒስትሮች ምክር ቤት እንደሚሰበስቡ በግልጽ አስቀምጧል። ስለዚህ ስራውን በሚመለከት የሚኒስትሮች ምክር ቤትን የዕለት ተዕለት እንቅስቃሴ ሀገሪቱ ጠቅላይ ሚኒስትሩ ሊሰራው የሚገባውን ማንኛውም ስራ ከመስራት ጋር በተያያዘ በህገ መንግስቱ መሰረት ስራው እየተሰራ ነው በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትሩ። ስለዚህ የቋንቋ አጠቃቀም አንድ ወይም በሌላ መልኩ በሚዲያው የሚጠቀምበት ቋንቋ እንደተጠበቀ ሆኖ የሚኒስትሮች ምክር ቤት ሰብሳቢ ሆነው በህገ መንግስቱ በሚያዘው መሰረት ጠቅላይ ሚኒስትሩ የሚሰራቸውን ማንኛቸውም ስራዎች እየሰሩ ነው። አቶ ጌታቸው በህገ መንግስቱ መሰረት ተጠባባቂ ጠቅላይ ሚኒስትር ሆነው መሰየማቸውን ሚኒስትሮች ምክር ቤትም አረጋግጧል ብለዋል። በሌላ በኩል ደግሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እየተባሉ ነው። ህገ መንግስቱ ጠቅላይ ሚኒስትሩ በሌለበት ጊዜ ምክትል ጠቅላይ ሚኒስትሩ ጠቅላይ ሚኒስትሩን ተክቶ ይሰራ ይላል። የሚኒስትሮች ምክር ቤት መሰብሰብን ጨምሮ ሌሎች ከጠቅላይ ሚኒስትሩ ፖዚሽን ጋር የተያያዙ ስራዎች የሚሰሩት በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ኃይለ ማርያም ደሳለኝ ነው። ቱ ኦል ኢንተንትስ ፐርፐስ እሳቸው የሀገሪቱ
የጠቅላይ ሚኒስትሩን ቦታ ይዘው ስራቸውን እየሰሩ ነው። ግን ኢሃዴግ ስራ አስፈጻሚ እንደዚህ አይነት ነገር ክፍተት ባልተፈጠረበት ሁኔታ ስራ አስፈጻሚ ሰብስቦ ስልጣን ያልሆነ ነገር ኢሃዴግ ሊቀመንበር መምረጥ ስራ ውስጥ ሊገባ አይችልም። ስራ አስፈጻሚው ኢሃዴግን የመምረጥ ኃላፊነት የለውም መብትም የለውም። ስለዚህ ምክር ቤቱ ይሄን መስራት የሚችለው ሊቀመንበሩን የመምረጥና ሊቀመንበሩ እንዳልኩት ጠቅላይ ሚኒስትር የሚሆነው ፓርላማ ቀርቦ ፓርላማው ሲያጸድቅ ነው። አብላጫ ድምጽ ያለው ፓርቲ ስለሆነ ይሄ ጉዳይ ጥያቄ ውስጥ የሚገባ ባይሆንም የጠቅላይ ሚኒስትርነቱ ፖዚሽን ፋይናል የሚሆነው ኢሃዴግ የፓርቲውን ሊቀመንበር በምክር ቤቱ ደረጃ አስመርጦ ካበቃ በኋላ ለፓርላማ ሲቀርብ ነው። ስለዚህ ለፓርላማ ባልቀረበበት ሁኔታ ይሄን ቋንቋ ተጠቀምን ያኛውን ቋንቋ ተጠቀምን ከቴክኒካሊቲ የበለጠ ምንም ትርጉም ያለው አይሆንም። አቶ ጌታቸው ከይቅርታ ጋራ እርሶ የቴክኒክ ጉዳይ አድርገው ቢያቀርቡትም አንድ ሰው በመክትል ጠቅላይ ሚኒስትርነት ሲጠራና ተጠባባቂ ጠቅላይ ሚኒስትር ነው ሲባል ሁለት የተለያዩ ነገሮች መሆናቸው ያነጋገረ መሆኑ ይታወቃል። የርሶም አረጋግጠው ከዛ አንጻር ነው አሁን እየጠየቅኩት ያለው። የሚያነጋገረው ለምን ወሰለ? የሚመርጡት ሰዎች ናቸው የሚወስኑት። አሁን በዚህ ሰዓት ራስ አይደለም የስልጣን ክፍተት የሚባል ነገር ራስ ባልሆነበት ሁኔታ ገሌን በምን ጠራሁት ለፓርላማው አቅርቦታል። ፓርላማው አቅርቦ ሙሉ በሙሉ ጠቅላይ ሚኒስትሩ ለስኪያጸድቀው ድረስ ሰውየው በአሁን ሰዓት ካቢኔን መሰብሰብም ሆነ ጠቅላይ ሚኒስትሩ የሰራቸውን ሌሎች ስራዎች እየሰሩ ስለሆነ ድረስ ተጠባባቂ ጠቅላይ ሚኒስትር በየተቀመለው አሁን እየተቀመኩ ነው እየሰማኸኝ ነው። የሆነ ሚዲያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ብሎ በመጠቀሙ ልዩነት የለውም። በሁለቱም ስም ሊጠሩ ይችላል። የለውም የኮንቪኒየንስ ጉዳይ ነው። ጠቅላ ይሄ አጠራር ትርጉም የሚኖረው በፓርላማ ጸድቆ ከገባ በኋላ አይ እሳቸውን ምክትል ብዬ ነው የምጠራው የሚል ሚዲያ ካለ ምናልባት ልዩነት ሊኖረው ይችላል። አሁን ባለው ሁኔታ ግን ኢትዮጵያ ውስጥ ያለውን የካቢኔም ይሁን የሌሎች ፖለቲካ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎችን በበላይነት በሚኒስትሮች ምክር ቤት ውሳኔ መሰረት እያንቀሳቀሰ ያለ ሰው በዚህም ተጠራ በዚህ ዞሮ ዞሮ አገሪቱ ውስጥ ምንም አይነት ክፍተት እስካልተፈጠረ ድረስ ኢህአዴግ እንዳልኩ በደንቦቹ በህጎቹ መሰረት መገዛት ስላለበት በዚህ በሳምንቱ መጨረሻ በሚደረገው ስብሰባ ላይ ሊቀመንበሩን መርጦ ፓርላማ ቀርቦ ሙሉ የሚያስፈልገው ስነ ስርዓት እስኪሟላ ድረስ የቃላት አጠቃቀሙ ጉዳይ ለሚዲያ ሰዎች ትንሽ ቀልብ የሚስብ አጋጣሚ ሊሆን እንደሚችል ይገባኛል። ግን ለሚዲያ ሰዎች ብቻ አይመስለኝም። አቶ ጌታቸው ከይቅርታ ጋር ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር ሁለት የተለያዩ ኃላፊነቶች እንደመሆናቸው ተጠባባቂ ጠቅላይ ሚኒስትር መሆናቸውን እቀበላለሁ ካሉኝ በቂ ይሆናል። ለዚህ ውይይት እቀበላለሁ ብቻ ሳይሆን እየተጠቀምንበትም ነው። መልካም። አቶ ጌታቸው የኢህአዴግ ማዕከላዊ ኮሚቴ የሚመርጣቸው የፓርቲው ሊቀመንበርና ምክትል ሊቀመንበር ኃላፊነት የሚረከቡበት የሚታወቅ የጊዜ ገደብ አለ? አገሪቱ መቼ በፓርላማው የጸደቀ ቀጣይ ጠቅላይ ሚኒስትር እንደሚኖራት ይታወቃል? በጣም በቅርብ ጊዜ የተያዘ ቀነ ቀጠሮ ፓርላማው የሚከፈትበት ጊዜ ቅርብ ነው። ስለዚህ በኢህአዴግ ምክር ቤት ዋናው ሊቀመንበሩና ምክትል ሊቀመንበሩን ይሰይም እንጂ ሌላው ረጅም ጊዜ የሚወስድ አይሆንም። ያን ያክል መቻኮሉም አስፈላጊም አይደለም። መቼ ይሆን የፓርላማው መክፈቻ? አቶ ጌታቸው ፓርላማው ከረፍት የሚመለሰው? ፓርላማው የሚከፈተው በመስከረም ወር የመጨረሻ ሰኞ ነው። ስለዚህ እስከዛ ድረስ ይቆያል የሚለው ላይ ብዙም ማስተያየት መስጠት አልፈልግም። ግን በኔ ግምት እስከዛ ድረስም መቆየት የሚጠበቅበት አይመስለኝም። ግን ዋናው ነገር ኢትዮጵያ ውስጥ ያለው የዕለት ዕለት የፖለቲካ፣ የኢኮኖሚ፣ የማህበራዊ እንቅስቃሴ እንዴት ራዕይ እናስፈጽም፣ እንዴት የተጣለብን ኃላፊነት ተግባራዊ እናድርግ የሚል እንጂ እገሌ በምን ስም ይጠራ የሚለው ስላልሆነ ይገባኛል። አሉላ ብዙ የኢንተርኔት ዘገባዎችን ከመከታተል አንዳንድ ግርታ ሊኖር ይችላል። ግን በተግባር ለምንኖረው ሰዎች ግን እንደዚህ አይነቱ ነገር ያን ያክል ሲሪየስ ኢሹ ሆኖ አይታየንም። ግን እንዳልኩ በቅርብ ጊዜ የኢትዮጵያ ቀጣዩ ጠቅላይ ሚኒስትር ማን እንደሆነ ህዝባችንም ዓለምም ያውቃል። መልካም። የተለያዩ ዘገባዎች ግርታ ሊፈጥሩ ይችላሉ ብለዋል። በእርግጥም የተለያዩ አንዳንድ ምርስ በርሳቸው የሚጋጩ መረጃዎች የሚወጡበት ጊዜና ማጣራት ፍለጋ ወደኛም የህዝብ አስተያየቶች የሚቀርቡበት ጊዜ ስላለ አንዳንዶች ግልጽ የሆነ መረጃ ከተገቢው የመንግስት ባለስልጣንና ምንጭ በአግባቡና በጊዜው ስለማይወጣ ሰዎች በሀሳብ የሚቀርቡ መረጃዎችን እንደ ተጨባጭ መረጃ አድርገው እንዲቀርቡ ምክንያት ሆኗል ሲሉ የሚተቹት አለ። እሱ ላይ የሚሰጡት አስተያየት ካለ የመጨረሻ እናድርገው። ማለት ሰዎች መረጃ በወቅቱ ባለማግኘታቸው ምክንያት አንዳንድ ብዥታ ሊፈጠር እንደሚችል ገምታለሁ። በተግባርም እያየነው ነው። ሌሎች ሰዎች ሌላ የተሳሳተ ኢንፎርሜሽን ለማናፈስ እስከተጉ ድረስ በእኔ እምነት ግን በእኛ በኩል መረጃ የምንደብቅበት ምንም አይነት ምክንያት የለም። መረጃ በተደወለ ሰዓት ለማንኛውም ሰው ለመስጠት ዝግጁ ነን። ግን ህዝብ መረጃ ሊያገኝ ይገባል። እውነት ነው። አሁን የምልህ አሁን ኢትዮጵያን በሚመለከት ስለሆነ የኢትዮጵያ ህዝብ ምለው በገጠር
የግብርና ፍራውን እንደሰራዊት ሆኖ የተፈጠሩ ጥበቃ እንቅስቃሴ ውስጥ ያለ በመከላከያ ሀገር ሉዓላዊነት የማስጠበቅ ፍራውን እየሰራ ያለ በተለያዩ መስኩ የልማት ፍራውን እየሰራ ያለ ህዝብ እስከሆነ ድረስ እዛ ህዝብ ውስጥ ይሄ ጥያቄ ቁም ነገር ያለው ጥያቄ ነው ብሎ ስካልተመነ ድረስ ስካልታየ ድረስ ምንድነው መመዘኛው ተገኘ? በየቀኑ ስራችንን እየሰራን ነው ያለምንም ስጋት ያለምንም ችግር ያለምንም መጨናነቅ። የህዝብ ሳትስፋክሽን መገለጫው እያንዳንዱ ዝርዝር የፍርአትና የህግ ጉዳይ ላይ በቂ ኢንፎርሜሽን የማግኘት ያለማይነት ጉዳይ አይመስለኝም። ስራውንና ስራውን ለመስራት የሚያስችሉት ነገሮችን በሚመለከት ግልጽነት ሊኖር የሚገባው ሆኖ ይሄን ስለ ህግን ጥያቄዎች በሙሉ በሜትር ለክተን በግራም መዝነን ይሄኛው ጥያቄ መልስ ያስፈልጋል ይሄኛው መልስ ያስፈልጋል ወደሚል ስራ ገብተን እንጠመዳለን ማለት አይደለም። ታዲያ አስፈልጋጊ ነው አስፈልጋጊ በተባለው ሰዓት ነገር ይወጣል። ግን ዋናው ትልቁ አጀንዳ በዚህ ሰዓት ኢትዮጵያ ህዝብን በትክክል የሚረዳው ይሄንን የተጀመረ የልማት እንቅስቃሴ ወደፊት እናስከትልበት መንገድ ላይ መስጋት አለብን የሚል ነው። እዛ ላይ መንግስትና ህዝብ በበቂ ሁኔታ እየተረባረቡ ነው ብለን እናምናለን። በሚቀጥሉት ጥቂት ቀናት ውስጥ የምናገኛቸው የሚወሰዱት ውሳኔዎች መሰረታዊ በሆነ መልኩ እንቅስቃሴዎቻችንን የሚቀይሩ ሳይሆኑ ይልቁንም ለዚህ እንደምትላቸው ከሚዲያ የሚሰነዘሩ አንዳንድ ጥያቄዎችን በማያሻማ ሁኔታ ለመመለስ የሚያስችሉ አጋጣሚዎች ሊፈጥሩ ይችላሉ። ከዛ በዘለለ መሬት ላይ ይህን ያክል ለውጥ ያመጣል ብዬ አልገምትም። መልካም አስተያየቶን ተቀብያለሁ። በአግባቡ በጠየቅነው ጊዜ አስተያየት ስለሚሰጡ ምስጋናዬን ማቅረብ ወዳለሁ። በመንግስት በኩል ሰዓትና ጊዜውን ጠብቆ መረጃ መሰጠት የለበትም የሚለው ላይ ግን ለአድማጭ ክፍት እናደርገዋለን። አቶ ጌታቸው ረዳ መሰጠት ያለበት ነገር መሰጠት መቻል አለበት። ህዝቡ እስካልጠየቀ ችግር እስከሌለው እያሉን እያስተባበሉ አይደለም። መሰጠት ያለበትን እንሰጣለን። ግን አሉላ ለምታነሳው እያንዳንዱ ጥያቄ ሁሉ መልስ መስጠት ተገቢ ላይሆን ይችላል። በአሁኑ ሰዓት የኔን የጤንነት ሁኔታ የራስ ምታቴን ደረጃ ብትጠይቀኝ ላልመልስልህ ይችላል ነው። ስለዚህ ዋናው ነገር መሰረታዊ የሆነ ለውጥ በሚያመጡ ጉዳዮች ላይ ፎከስ እናድርግ በሚል ነው እንጂ መንግስት መረጃ መስጠት ሲኖርበት ሳይሰጥ ከቀረ ይሄ ጥፋት አይደለም የሚል ክርክር እያደረግኩ እንዳልሆነ በዚህ አጋጣሚ ልታውቅልኝ። አይነው ኃላፊነት የሚሰማህ ጋዜጠኛ ነህና ይህንን ነገር እንትን የምትለው ይመስለኛል። መረጃ መስጠት አስፈላጊነት ላይ በፍጹም በጅስታ ሊኖረኛ ይችላል። መልካም ሙያዊ ኃላፊነቱን የመውሰዱ ጉዳይ እንደሚረዱት ተገቢውን ጥያቄ አድማጭ ማግኘት ያለበትን መረጃ ከሚመለከተው ክፍል በአግባቡና በሰዓቱ ማግኘትም ይጠይቃልና በዚህ ምክንያት ነው ገፋ አድርጌ ጥያቄዎችን ከታትዬ ያነሳውሎት። ይገባኛል። አቶ ጌታቸው ረዳ የውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዲሬክተር ለጊዜው አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።